ተከበራችሁ የኡስታዞቼ ደስታ የሚያስደስታችሁ ውድ የፒዲያቲቭ ፕሮግራም ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ ዝምን ልመከርኩኝ አላስችለኛለ የበድርን አይነሳይ እንባ ያቀረረ ትግስት ሆይ እንዳንተ ማናሸናፊ ያለ ኃይልክን ተረድቶ ማንስ ነው የታደለ እንደ ኡስታዞቼ ገብቶ የሞከረ የሀበሻው ጀግና በርግጥ ታማኝ አለ የሀበሻው ጀግና በርግጥ ታማኝ አለ ለታጋሽ በርከፋች ሆነ እንዳትቀር አብየኛ መሪ ባለክበት ጠንክር አደራጅ እንዳትሰጥ እንዳትደራደር አየካቸው አይደል እነህን ጀግኖችን የኢትዮጵያን ሙስሊሞች ኡስታዝ ዑለሞችን የኢትዮጵያን ሙስሊሞች ኡስታዝ ዑለሞችን ብዙ የተሰደዱ ደግሞ የታሰሩ አንኩ የሞቱ በእኒ ሁሉ ድምር ጀመረ ንጋቱ በእኒ ሁሉ ድምር ጀመረ ንጋቱ አልሐምዱሊላሂ አንተ ያለማቱ ለማታስቀር እንባን እንዲሁ በከንቱ ለማታስቀር እንባን እንዲሁ በከንቱ ምን ያክል ደስ አለ እንዴት ነው ዲባቡ አንተ የኔ ጀግና አንተ ሆዴ ቡቡ ያ ቢጥል ቢያነሳ ያ ቢያጠለጥልህ አመት አስቆጥሯል ከጀመረ ፍሬህ የኔ ውድ ተራመድ አሁንም ወደፊት ያ ጨለማም አልፏል ሶብር የሰነክበት ያ ጨለማም አልፏል ሶብር የሰነክበት የኔ ውድ ኡስታዜ ፈርቀዳጁ ጀግና አንተ ባወጣከው በትግስት ጎዳና ስንት ባሳለፍክበት ግፍና ጭቆና ቅንጥጥ ቅንጥጥ አለ ስንቱ ተነሳና ይንቅልጥ ግድ የለም ያ መቼ ገረመኝ የድልህ ፍሬ አድማስ ከማዶ ሲታየኝ ኡስታዜ ደስታዬን የምር አትጠይቀኝ ኡስታዜ ደስታዬን የምር አትጠይቀኝ ልበሰፊው ጀግና አቡበክር አህመድ በላሁንም ጽና ወደፊት ተራመድ አንደበተርቱ ያሲን የኔ ጀግና አንደበተርቱ ያሲን የኔ ጀግና ታይቷል ፍሬው ዛሬ ያ የሶብር ህዝና ታይቷል ፍሬው ዛሬ ያ የሶብር ህዝና የፈገግታው ቁንጮ እናቱን አክባሪ አስረው ሲያሰቃዩት ፍቅርን አስተማሪ ኡስታዝ የበድር ነው የኔ ውድ መሪ ኡስታዝ ዑለሞቼ አረ ብዙ አላችሁ የምር ደስ ብሎኛል እንኳን ደስ አላችሁ የምር ደስ ብሎኛል እንኳን ደስ አላችሁ ሀቢቢ ያ ወዱድ ያ ዘል አርሽ መጂድ ባንተ ቀዋኩ ነው እንዲህ ብንራመድ ባንተ ቀዋኩ ነው እንዲህ ብንራመድ አንቺ የመንታናት ኢትዮጵያ ሀገሬ ሙስሊም ክርስቲያኑ እያሉሽ የግሌ እንዲያ ሲባሉብሽ ጠፍቶ ሽማግሌ ጀመረ መሰለኝ ያ የግፍሽ ፍሬ እምዬ ኢትዮጵያ የኔ ውድ ክብሬ አላህ ነያ መሰል ሊጠብቅሽ ካውሬ አስተናገደብሽ የሰላም ጅማሬ አልሐምዱሊላሂ ያ ውዱድ ከምሬ አልሐምዱሊላሂ ያ ውዱድ ከምሬ والسلام عليكم ورحمة الله وبركاته تامر أحمد